ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 5 ቢሄቪየር በሚለው ዩኒት ውስጥ ዘ ኢምፓክት ኦፍ ዘ ስተዲ ኦፍ አኒማል ቢሄቪየር ኦን አኒማል ዌልፌር የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር እያደረጋችሁ እንድትከታተሉን እንጋብዛችኋለን። የእንስሳት ባህሪን ማጥናት በእንስሳት ደህንነት ላይ ያለው ተጽዕኖ ምን ይመስላል? በአሁኑ ጊዜ በእንስሳት ደህንነት ዙሪያ ብዙ ጥናቶች ትኩረት ያደርጋሉ። የእንስሳት ባህሪ አጥኚዎች የእንስሳት ባህሪያትንና ደህንነታቸውን በላብራቶሪ ውስጥና በተፈጥሮዊ አካባቢያቸውም ጭምር ይከታተላሉ። ይህንን የመሳሰሉት ጥናቶች ደግሞ ምክንያታዊና ውጤታማ የሆነ ስታንዳርዶች እንዲኖሩ ያስችላል ማለት ነው። ይህ ደግሞ ጥናቱ ስለሚካሄድበት እንስሳ እንክብካቤና ደህንነቱ እንዲረጋገጥ ያስችላል ማለት ነው። ስለዚህ በአሁኑ ጊዜ በእንስሳቶች ላይ የሚደረጉ ጥናቶች በሰፊው ሁኔታ ይካሄዳሉ። ስለዚህ እነዚህ በአኒማል ቢሄቪየር ላይ ጥናት የሚያደርጉ ባለሙያዎች ጥናት ስለሚያደርጉበት እንስሳ በላብራቶሪና በተፈጥሮ በሚኖሩበት አካባቢ ላይ ደህንነታቸው እንዲጠበቅ ጥናት ያደርጋሉ። እነዚህ ሪሰርቾች ደግሞ ሪዝነብል እና ኢፌክቲቭ የሆኑ ስታንዳርዶች ማለትም ጥናት የሚደረግበት እንስሳት ደህንነቱ እንዲጠበቅና ጥንቃቄና እንክብካቤ እንዲደረግለት ብዙ ሪሰርቾችን ያካሄዳሉ። በተጨማሪ ደግሞ ስታንዳርዶችን ያስቀምጣሉ። በተጨማሪ የእንስሳት ደህንነትን ለማረጋገጥ የአኒማል ቢሄቪየርን ከሚያጠና መረጃ መጠየቅ ያስፈልጋል። የአንድን እንስሳት ደህንነቱን ለመጠበቅ በአኒማል ዴቨሎፕመንት ዙሪያ ላይ ጥናት በሚያካሄዱ ባለሙያዎች መረጃን ማግኘት ያስፈልጋል። በአጠቃላይ ለፋርም አኒማልስ የተሻለ እንክብካቤ ለማድረግ አደጋ ላይ የወደቁ ስፒሺሶች ማለትም ኢንዴንጀርድ ስፒሺስ የሚባሉትም ማለትም እነዚህ አደጋ ላይ የወደቁ ስፒሺሶችን ለማራባትና የቤት እንስሳትን ደህንነት ለማረጋገጥና የተሻለ እንክብካቤ ለማድረግ ስለ እንስሳት ቢሄቪየራል ፓተርን መረጃ ሊኖረን ይገባል ማለት ነው። ስለዚህ ስለ አኒማል ቢሄቪየር ማወቃችን ማጥናታችን የአኒማል ደህንነትን የተለያዩ እንስሳትን ደህንነት ለመጠበቅ ያስችለናል ማለት ነው። አንደኛ ጥናት የሚያካሄዱት ባለሙያዎች በላብራቶሪ ውስጥና በናቹራል ኢንቫይሮንመንታቸው ተፈጥሯዊ በሆነ ኢንቫይሮንመንታቸው ስለ የሚያጠኗቸው እንስሳት ጥንቃቄ ያደርጋሉ ወይም ስለ ደህንነታቸው ሪሰርችን ይሰራሉ። በተጨማሪ ደግሞ ሪዝነብል እና ኢፌክቲቭ የሆኑ ስታንዳርዶች እንዲኖሩ ያደርጋሉ። ማለትም ጥናት በሚካሄድባቸው እንስሳቶች ደህንነታቸው እንዲጠበቅና እንክብካቤ እንዲደረግላቸው የሚረዳ ስታንዳርድ ፕሮቶኮሎችን ያዘጋጃሉ ማለት ነው። በተጨማሪ ስለ አንድ እንስሳት ደህንነት ለመጨነቅ ወይም ለአንድ እንስሳት ደህንነት የተሻለውን ለማድረግ ማለት ነው የአኒማል ቢሄቪየርን ከሚያጠኑ ሪሰርቾች ምን ማግኘት ያስፈልጋል ማለት ነው? መረጃዎችን ማግኘት ያስፈልጋል። ይህም ለምን ይረዳናል ማለት ነው? የፋርም አኒማሎችን የሚኖሩበትን ኮንዲሽን ኢምፕሩቭ ለማድረግ ይረዳል። በተጨማሪ አደጋ ላይ የወደቁ ኢንዴንጀርድ የምንላቸው ስፒሺዎችን እንዲራቡ ለማድረግ ይረዳናል። በተጨማሪ እነዚህ ኮምፓኒየን አኒማልስ እንላቸው
ከሰው ጋር የሚቀራረቡ ከሰው ጋር ጓደኝነት ያላቸው የቤት እንስሳቶች ለነሱ ደግሞ አስፈላጊውን እንክብካቤ ለማድረግ ስለ ተለያዩ ቢሄቪራል ፓተርንስ መረጃ ማግኘት ያስፈልጋን ማለት ነው። ሌላው የምናየው the impact of the study of animal behavior on science education. የእንስሳት ባህሪያትን ማጥናት በሳይንሳዊ ትምህርት ላይ ያለው ተጽዕኖ ምን ይመስላል? እንግዲህ የአኒማል ቢሄቪየርን ማጥናት በሳይንስ ኤዱኬሽን ላይ ተጽዕኖ አለው ብላችሁ ታስባላችሁ? አዎ ከሆነ መልሳችሁስ እንዴት? በጥቂት ሀገራት በሳይንስ ትምህርት ላይ ዝቅተኛ የሆነ ፍላጎት አለ። በአንዳንድ ካንትሪዎች ላይ በምናይበት ጊዜ በሳይንስ ኤዱኬሽን ላይ ያላቸው ኢንትረስት በጣም ዝቅተኛ ሆኖ እናገኛቸዋለን። በተጨማሪ ደግሞ ሴቶችና ሌሎች ማይኖሪቲ ግሩፖች በሳይንስ ትምህርት በብዛት አይወከሉም። በአንዳንድ ሀገሮች ሴቶችና ሌሎች ማይኖሪቲ ግሩፖች አንደር ሪፕሬዘንትድ ናቸው በሳይንስ ትምህርት ላይ ማለት ነው። ነገር ግን በዩኒቨርሲቲ በተለያዩ ዩኒቨርሲቲዎች ስለ አኒማል ቢሄቪየር እና ስለ ቢሄቪራል ኢኮሎጂ የተለያዩ ኮርሶችን ለተማሪዎቹ መስጠት ተማሪዎቹ በቢሄቪራል ባዮሎጂ ፍላጎታቸው እንዲጨምር ያደርጋል ማለት ነው። እንግዲህ ይህ ኮርስ ለአንዳንዶቻችሁ ወይም ለአብዛኞቻችሁ ተማሪዎች የመጀመሪያችሁ ሊሆን ይችላል ማለት ነው። ስለ ቢሄቪራል ባዮሎጂ ስለ ቢሄቪየር ይህ የ12ኛ ክፍል የዩኒት 5 ኮርስ የመጀመሪያችሁ ኮርስ ሊሆን ይችላል ለአንዳንዶቻችሁ ወይም ለአብዛኞቻችሁ። ይህ ደግሞ በወደፊቱ የትምህርት ዘመናችሁ ላይ በቢሄቪራል ባዮሎጂ ላይ ሰፊ ጥናትን ለማድረግ እንድትችሉ መሰረት ሊሆናችሁ ይችላል ወይም ደግሞ ሊያነሳሳችሁ ይችላል ማለት ነው። የቢሄቪራል ባዮሎጂ ኤቶሎጂስት ልትሆኑ ትችላላችሁ ማለት ነው። ስለዚህ ባጭሩ የአኒማል ቢሄቪራችን ማወቃችን ስለ አኒማል ቢሄቪራችን ማወቃችን በሳይንስ ኤዱኬሽን ላይ ተጽዕኖ አለው ማለት ነው። ይህ ኮርስ መሰጠቱ ይህ ኮርስ ለተማሪዎች መሰጠቱ በዩኒቨርሲቲ ደረጃም ይሁን በፕሪፓራቶሪ ተማሪዎችም ዘንድ ይህ ኮርስ መሰጠቱ በቢሄቪራል ባዮሎጂ ዙሪያ ከፍተኛ የሆነ ፍላጎት እንዲኖራችሁ ሊያደርግ ይችላል ማለት ነው። ስለዚህ ስለ ቢሄቪየር እና ቢሄቪራል ኢኮሎጂ ማወቃችሁ በቢሄቪራል ባዮሎጂ ያላችሁን እውቀት ወደፊት በስፋት እንድታጠኑት ኢንተረስትድ እንድትሆኑ ሊያረጋችሁ ይችላል። ከዚህ አንፃር አኒማል ቢሄቪየርን ማጥናት በሳይንስ ኤዱኬሽን ላይ ከፍተኛ የሆነ ተጽዕኖ ይፈጥራል ማለት ነው። ለዛሬ ይዘንላችሁ የቀረብነው ይህንን ይመስላል። በቀጣዩ 5.2 innate behavior በሚለው ሴክሽን እንገናኛለን። 5.2 innate behavior በዚህ ሴክሽን እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ ላይክ ኤንድ ሼር እያደረጋችሁ እንድትከታተሉን እንጋብዛችኋለን። እየተከታተላችሁን ስለሆነ እናመሰግናለን። መልካም ጊዜ ይሁንላችሁ።